In Ethiopia, new fighting has erupted in the Tigray region after a months-long ceasefire. የወርልድ ፒስ ፋውንዴሽን ዋና ዳይሬክተሩ አሌክስ ዲዋል ዛሬ በሪስፖንሲብል ስቴት ክራፍት ላይ ያሰፈሩት አተታ መራራ ቢመስልም ነገር ግን ምድር ላይ ያለው ፍንቱ ያለ ሐቅ ነው። አሌክስ ዲዋል በኢትዮጵያ ሲደረግ የነበረው የሰላም ሂደት ሞተ የሚል ርዕስ በሰጡት ሰፊ ትንታኔያቸው በኢትዮጵያ የነበረው ግጭት የማቆም ስምምነት በመሰበሩ ታስቦ የነበረው የሰላም ውይይት እንዲሞት ሆኗል ብሏል። አሌክስ ዲዋል ለዚህ የሰላም ሂደት መሞት ተጠያቂው ቀድሞም ቢሆን ረሃብን እንደ ጦር መሳሪያ ሲጠቀም የነበረው የአዲስ አበባው አገዛዝ ነው ያለ ሲሆን የዓለም አቀፉ ማህበረሰብ ድክመትና ውድቀት ደግሞ ሌላኛው ምክንያት ነው። በተለይም ደግሞ ይህንን የሰላም ሂደት እንዲሰራ በፊት አውራሪነት ሲመራ የነበረው የአፍሪካ ህብረት ተወቃሽ ያደርጋሉ። የወርልድ ፒስ ፋውንዴሽን ዋና ዳይሬክተሩ አሌክስ ዲዋል ነሐሴ 18 ቀን እንደ አዲስ የተከፈተው ጦርነት የመጀመሪያዋ ጥይት ወደ ደቡባዊ ትግራይ አላማጣ አቅጣጫ የተተኮሰች ነበረች ይላል። አሌክስ ዲዋል የዚህን ጦርነት መቀስቀስ አደገኛነትም እጅግ የከፋ ስለመሆኑ አስቀምጧል። 7 ሚሊዮን የትግራይ ህዝብ በረሃብ ከመሞት ይልቅ ዋጋ ከፍሎ ከበባውን ለመስበር እንደ እድል ሊያየው እንደሚችልም የተናገረው አሌክስ ዲዋል ለሀገሪቱ ግን ወደ ከፍተኛ ቀውስ ሊከታት ይችላል ብሏል። አሌክስ ዲዋል ይናገራል፣ የአብይ አገዛዝ እጅግ የሚመርጠው የጦር መሳሪያ ህዝብን ማስራብ ነው። ለዛም ነው ትግራይን ያለ ባንክ፣ ስልክ፣ ነዳጅና መንገድ ያስቀረው ይላል። የትግራይ መንግስት ደግሞ ከፍተኛ የህዝብ ተቀባይነት ያለው ቢሆንም ለሰላም ድርድሩ ከሚገባው ጊዜ በላይ ታግሷል የሚል ቅሬታ ከህዝቡ ሲነሳበት ቆይቷልም ይላል። የአዲስ አበባው ስርዓት ጊዜ ከጎኔ ነው ብሎ ማሰቡ የሰላም ድርድሩ በእንቅጩ እንዲታነቅ አድርጎታል። የትግራይ መንግስት ግን ወረራ እስከተከፈተበት ቀን ድረስ የሰላም ዝግጅነቱን እያሳየ መጥቷል። የትግራይ ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል ፋሽስቱ ቡድን ወረራ ከመክፈቱ ከአንድ ቀን በፊት ለዓለም አቀፉ ማህበረሰብ በጻፉት ግልጽ ደብዳቤ ወረራ ሊከፈትብን ነው፣ እናም ለመብታችንና ለክብራችን ስንል እንታገላለን ብለው እንደነበሩ አስታውሰዋል። አሌክስ ዲዋል ባለፉት 4 ዓመታት በኢትዮጵያ የተጠራቀመው ቀውስ ከአዲሱ የጦርነት ጅማሬ ጋር ተዳምሮ የሀገሪቱን ሁኔታ ይበልጥ አስቸጋሪ እንደሚያደርገው የገለጹ ሲሆን የኢትዮጵያን ችግር ለመፍታት ለ2 ዓመታት በተካሄደው አካሄድ መፍታት ግን አይቻልም ይላሉ። ሌላ ከዚህ የበለጠ ተነሳሽነት ያስፈልጋል፣ በተለይም ደግሞ አሜሪካ ለዚሁ ትልቁ ድርሻ ልትወስድ ይገባል የሚል ምክረ ሐሳባቸውን ሰጥተዋል። Fighting in Tigray has claimed thousands of lives since 2020 and left millions of people starving. Mediation efforts have struggled to make any progress.